ሰላም እንዴት ናችሁ? ዛሬ እንደተለመደው ከጀርመንኛ አማርኛ ጋር በተገናኘ ቪዲዮ ነው ይዤላችሁ የመጣሁት። ያው ርዕሱ ላይ እንዳያችሁት ዛትስ ባው ወይም ደግሞ ያረፍተ ነገር መዋቅር የሚለውን ወይም ግንባታ የሚለውን ቪዲዮ ነው ይዤላችሁ የመጣሁት። ሜቢ ከዚህ በፊት የነበሩትን ቪዲዮዎች ያላያችሁ ሰዎች ካላችሁ ይሄ ሶስተኛ ክፍሌ ነው። ዛትስ ባው ላይ ዛትስ ባው ኢም ሃውፕትዛትስ ወይም በዋና ሀረግ ዛትስ ባው ኢም ኔቨንዛት ወይም ይሄ ተጨማሪ ሀረግ ወይም ተቀጣይ ሀረግ የሚባለውን ለየብቻ ቪዲዮ በጣም በጥሩ ሁኔታ አዘጋጅቼላችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ሊንኩንም የሁለቱንም ቪዲዮዎች ሊንክ እዚህ ዲስክሪፕሽን ውስጥ አስቀምጥላችኋለሁ። እንግዲህ ያው አሁን ለዛሬ ለሶስተኛ ይዤላችሁ የመጣሁት ምንድን ነው? እነዚህ እስካሁን ያየናቸው ሁለቱ ክፍሎች ሃውፕትዛትስ እና ኔቨንዛትስ እንዴት ነው ስንጠቀም እንዴት ነው የምንጠቀመው ነው። በዋናነት እንግዲህ ሃውፕትዛትስ፣ ከዛ በኋላ ኔቨንዛትስ እንጠቀማለን ወይም ዋና ሀረግ፣ ከዛ ተጨማሪ ሀረግ እንጠቀማለን። ወይም ደግሞ ኔቨንዛትስ ሃውፕትዛትስ እንጠቀማለን፣ ተገልብጦ እንጠቀማለን። ይሄ የትኛው ቅደም ተከተል ነው ትክክል ወይስ ሁለቱም ልክ ናቸው የሚለውን ቪዲዮ ውስጥ በደንብ የምናገኝ ይሆናል። በተጨማሪ ደግሞ እንደ ቦነስ ወይም እንደ ተጨማሪ ነገር በጣም አስፈልጊ ነው ብዬ ስላሰብኩበት ነው። እንደውም የቪዲዮውን አንድ 30% የሚሆነውን ይሄ ኮንሰፕት ይዟል። ይዤላችሁ የመጣሁት ነገር ምንድነው? ትሪምፓር ቨርበን ኢን ኔቨንዛት፣ እነዚህ የሚለያዩ ወይም የሚነጣጠሉ ግሶች፣ እነዚህ ተጨማሪ ሀረግ ውስጥ ወይም ኔቨንዛትስ ላይ እንዴት ነው የምንጠቀማቸው የሚለውንም ወደ መጨረሻ ላይ ያሳያችኋለሁ። እንግዲህ መጀመሪያ የምናየው ሃውፕትዛትስ፣ ከዛ በኋላ ኔቨንዛትስ በቅደም ተከተል ማለት ነው። አረፍተ ነገሩ ሲገነባ ሃውፕትዛትስ ይህ ዋናውን ሀረግ ተናግረን ኮማ አድርገን ኔቨንዛትስ የሚለውን መጀመሪያ እናያለን። ከዛ ቀጥሎ ደግሞ የእሱን ግልባጭ እናያለን ማለት ነው። ስለዚህ ወደ ቪዲዮአችን እንገባለን። በመጀመሪያ የምናየው እንዳልኳችሁ ሃውፕትዛትስ ኔቨንዛትስ የሚለውን እናያለን። ሶስት ምሳሌዎች አምጥቼላችኋለሁ። እነዚህ ሶስት ምሳሌዎች ሲምፕል በሆነ መልኩ እንደውም ከዚህ በፊት የነበሩት ቪዲዮዎች ላይ አሉ፣ ግን በቅደም ተከተል ደረጃ እንዴት ነው ሃውፕትዛትስ ኔቨንዛትስ የምንጠቀመው የሚለውን አብረን እናያለን ማለት ነው። ስለዚህ በመጀመሪያ የምናየው ich esse ein sandwich, weil ich Hunger habe, እኔ ስለ ራበኝ ሳንዱች እየበላው ነው የሚለውን መልእክት ለማስተላለፍ ነው። እዚህ ጋር ግን ማየት ማስተማር የምፈልገው ነገር ምንድን ነው፣ ለእናንተ ማሳየት የምፈልገው ich esse ein sandwich የሚለው ሃውፕትዛትስ ነው፣ ኮማ ከዛ በኋላ የሚመጣው ሴንቴንስ ወይም አረፍተ ነገር weil ich Hunger habe። ይሄ weil ich Hunger habe የሚለው ተጨማሪ ሀረግ ነው ወይም ተቀጣይ ሀረግ ነው። በጀርመንኛ ደግሞ ኔቨንዛትስ ይባላል። ስለዚህ ይሄንን ቀደም ተከተል በዋናነት በአብዛኛው የምንጠቀመው ጀርመንኛ ላይ ይሄንን ነው። የዚህን ግልባጩን ደግሞ በኋላ ላይ እናየዋለን። ሌላ ሁለተኛ ምሳሌ ለማየት wir bleiben zu Hause, wenn es regnet, እኛ ቤት እንቆያለን ከዘነበ ወይም ድንገት ከዘነበ የሚለውን መልእክት ለማስተላለፍ ነው ማለት ነው። ስለዚህ wir bleiben zu Hause የሚለው ሃውፕትዛትስ ነው። ምንጊዜም ሃውፕትዛትሱ ካለቀ በኋላ ኮማ አድርገን ኔቨንዛትሱ ይጀምራል። ኔቨንዛትሱ በምን ይጀምራል የሚለውን እንግዲህ ሁለተኛው ቪዲዮን ሲሰራ በደንብ ባስረድቻችኋለሁ። የተለያዩ ኮንጃንክሽኖች አሉ ወይም አረፍተ ነገር ማያያዣ ቃላቶች አሉ። ከኮማ በኋላ ኔቨንዛትስ ሲጀምር በዛ መልኩ ነው የሚጀምረው። ስለዚህ ቬን፣ ቫይል በጣም ብዙ ነው ያሉት። እነሱን ዲስክሪፕሽን ላይ አስቀምጥኩላችሁ ቪዲዮ ላይ በደንብ ማየት ትችላላችሁ። ከዚህ በፊትም ካያችሁ ደግማችሁ በደንብ ክሊር ይሆንላችኋል፣ ማየት ትችላላችሁ ማለት ነው። ሌላ የምናየው እንደ ሶስተኛ ምሳሌ ዚህ ሀት ሜያ ጌልድ ኮማ ዛይት ደም ዚ አርባይተት፣ እሷ ተጨማሪ ወይም ብዙ ገንዘብ አላት ከመቼ ጀምሮ? ስራ ከጀመረች ጀምሮ የሚለውን ለመግለጽ ማለት ነው። ስለዚህ ዛይት ደም ዚ አርባይተት የሚለው ኔቨንዛትሳችን ነው። ዚ ሀት ሜያ ጌልድ የሚለው ደግሞ ሃውፕትዛትሳችን ነው። ይሄ በጀርመንኛ በአብዛኛው የተለመደ ወይም አንድ ሴንተንስ ሲሰራ የተለመደው ነገር ነው። ግን በግልባጩ ደግሞ ኔቨንዛትስ ሃውፕትዛትስ መሆንስ ይችላል ወይ? ኔቨንዛትስ ከኮማ ቀጥሎ ቅድም ያየ ነው እሱ ከፊት መሆን ይችላል የሚለውን ደግሞ አሁን እናያለን ከምሳሌ ጋር ማለት ነው። ራሱኑ ከዚህ በፊት የነበሩትን ሶስቱ ምሳሌዎች ነው የምንጠቀመው አረፍተ ነገሮችን። ግን እዚህ ጋር ብትንትና አድርጌ ከአረፍተ ነገር መዋቅሩ ጋር ስትራክቸሩን እያሳየኋችሁ ሄዳለሁ ማለት ነው። ስለዚህ ለማየት ያህል እንግዲህ
ምሳሌውን ነው የምናየው። የዚህ ምሳሌ ይሄን ዛትስ ባው ወይም እንዴት ነው የሚገነባው ኔቨን ዛትስ ሃውፕትሳትስ። ይሄ ኔቨን ዛትሱ ከፊት ሲሆን እንዴት ነው የሚሆነው ስትራክቸራቸው የሚለውን እያየን እንላለን ማለት ነው። ለማሳየት ያህል እዚህ ጋር ፖዚሽን የሚላለ ቦታ ያው የሚቀመጥበት ቦታ ኔቨን ዛትስ አለ። አንደኛ ቦታ ላይ እሱ ይቀመጣል፣ ሁለተኛ ቦታ ላይ፣ ሶስተኛ ቦታ እና አራተኛ የመጨረሻው ኤክሱ ኤክስቴንደድ ነው። እሱን በምሳሌ እያሳያችሁ ይሄዳሉ። አንድ ምሳሌ ላሳያችሁና እነዚህ ፖዚሽኖች ምን ማለት ናቸው የሚለውን አስረዳችኋለሁ። ስለዚህ ቀድም ያየነውን ሴንቴንስ ገልብጠን ለማየት እንሞክራለን። ስለዚህ ቀድም ያየነው ኢህ ኤሰ አይን ሳንድዊች ኮማ ቫይል ኢህ ሁንገር ሃበ ነው ያለው። አሁን ግን ቫይል ኢህ ሁንገር ሃበ ብለን ቀድም እንደኔ በዛት የተጠቀምነውን ሙሉ ሴንቴንስ ከፊት እናመጣውና ኮማ አርገን እዚህ ጋር እንደምታዩት ኤሰ ኢህ አይን ሳንድዊች ቫይል ኢህ ሁንገር ሃበ ኮማ ኤሰ ኢህ አይን ሳንድዊች እንላለን። ይህ እዚህ ጋር ስናየው ምን ይሆናል ማለት ነው? ኔቨን ዛትስ እንደ አንደኛው ቦታ ይይዛል። አንደኛው ቦታ ይይዝና ኮማ ከተደረገ በኋላ ሁለተኛው ቦታ ላይ ይሄ የተራባው ወይም ኮንጁጌትድ የሆነው ቨርብ ሁለተኛው ቦታ ይይዛል። ስለዚህ ኤሰ ነው እዚህ ጋር ቨርቡ። ሰብጀክቱ ኢህ ስለሆነ ያው ኮንጁጌት ሲደረግ ኢህ ኤሰ የሚለውን ስለሚሰጥ ኤሰ ኢህ አይን ሳንድዊች እንላለን። ስለዚህ ሶስተኛ ፖዚሽን ላይ የምንጠቀመው ደግሞ ያረፍተ ነገሩን ባለቤት ነው። ይሄ ኔቨን ዛትስ ከፊት ሲቀድም ሁሉ ግዜ ስትራክቸሩ መሆን ያለበት እንደዚህ ነው። ሙሉ ኔቨን ዛትስ ከፊት ታረጋላችሁ፣ ኮማ ታረጉና ኮንጁጌትድ የሆነውን ቨርብ ተጠቅማችሁ ከዛ ያረፍተ ነገሩን ባለቤት ተጠቀማላችሁ። ከዛ በኋላ የሚመጣው ሴንቴንሱን ሙሉ ለማድረግ የምንጠቀምበት ተጨማሪ ኢንፎርሜሽን ወይም መረጃ ነው የሚሆነው ማለት ነው። ስለዚህ የቅድሙን አንደኛው ምሳሌ አሳይቻችኋለሁ። ወደ ሁለተኛው ምሳሌ ስንገባ እዚህ ጋር ቬን ኤስ ሬግነት ብላይበን ቪር ሱ ሃውዘ ቅድም ምንድን ነው የነበረው ማለት ነው? ቪር ብላይበን ሱ ሃውዘ ኮማ ቬን ኤስ ሬግነት ነበር ያለው። አሁን ቬን ኤስ ሬግነት የሚለውን ሙሉም ኔቨን ዛትስ ወደፊት አምጥተነው አንደኛ ፖዚሽን ላይ እናደርገዋለን፣ አንደኛ ቦታ ላይ እናደርገዋለን። ኮማ ካረግን በኋላ ብላይበን ቪር ሱ ሃውዘ። ስለዚህ ብላይበን የሚለው ቨርቡ ነው፣ ያው ኮንጁጌትድ ሲሆን ኢንፊኒቲቭ ፎርሙን ነው የሚይዘው ለቪር ሲሆን ለእኛ ጊዜ። ስለዚህ ከዛ ሰብጀክቱ እንጠቀማለን፣ ከዛ በኋላ ያረፍተ ነገሩን ማሟያ እንጠቀማለን ማለት ነው። በሶስተኛ ደረጃ የምናየው ደግሞ ከሶስት ከቅድሙ ምሳሌዎች ሶስተኛውን ደግሞ ለማየት ያህል ዛይት ደም ዚ አር ባይተት ኮማ ሃት ዚ ሚያ ጌልድ ቅድም ምንድን ያልነው ዚ ሃት ሚያ ጌልድ ኮማ ዛይት ደም ዚ አር ባይተት ነው ቅድም ያልነው። አሁን ግን እዚህ ጋር ተገልብጦ ኔቨን ዛትሱ ከፊት ሙሉ ኔቨን ዛትስ ከፊት ታመጡትና ዛይት ደም ዚ አር ባይተት ኮማ ሃት ዚ ሚያ ጌልድ እንላለን ማለት ነው። ስለዚህ ቨርቡ ሁልጊዜ ሁለተኛ ፖዚሽን ይይዛል፣ ሰብጀክቱ ሶስተኛ ፖዚሽን ይይዝናል ማለት ነው። አንደኛውን ፖዚሽን የሚይዘው አንድ ቃል ሳይሆን ሙሉ የኔቨን ዛትሱ ሀረግ ነው ማለት ነው። ስለዚህ እዚህ ጋር ግልጽ የሆነ ነገር እንግዲህ በደንብ አስቀምጬላችኋለሁ ማለት ነው። ስለዚህ ኔቨን ዛትስ ከፊት ሲቀድም የሚኖረው ስትራክቸር ይሄን ይመስላል። በተጨማሪ ደግሞ ኢንፎርሜሽን ለመስጠት ያህል እዚሁ ኔቨን ዛትሱ ላይ ፊክስድ የሆነ አንድ ህግ አለ የሚታወቅ ህግ። ይሄ ምንድን ነው? ቨርብ ኢን ኔቨን ዛትስ ኤንኤስ ያልኩት ኔቨን ዛትስ ለማሳጠር ብዬ ነው። ኔቨን ዛትስ ስቴት አም ኢንደ። ስለዚህ ኔቨን ዛትስ ላይ ሁልጊዜ ኔቨን ዛትስ በምንጠቀም ሰዓት ይሄ ኮንጁጌትድ የሆነው ቨርብ ሁልጊዜ መጨረሻ ላይ ነው የሚቀመጠው፣ የተራባው ቨርብ ማለት ነው። ስለዚህ እዚህ ጋር ቫይል ኢህ ሁንገር ሃበ የሚለው ሃበ የሆነበት ምክንያት እንግዲህ በደንብ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ኢህ ሃበ ስለሆነ ማለት ነው፣ ሰብጀክቱ ኢህ ስለሆነ ነው የተጠቀምነው። ስለዚህ ይሄ የተራባው ቃል ወይም አረፍተ ነገር የግሱ የኔቨን ዛትሱ መጨረሻው ላይ ነው የሚቀመጠው ማለት ነው። ስለዚህ ይሄ አንድ ዋና ህግ ነው። ቅድም በነገርኳችሁ ላይ ደግሞ ለመጨረስ ከኮማው በኋላ ያለው ሴንቴንስ በሙሉ በዚህ በምናየው ያረፍተ ነገር ቅርጽ ወይም መዋቅር ከኮማው በኋላ ያለው ፓርት ምንድን ነው የሚባለው? ሃውፕትሳትስ ይባላል። ስለዚህ ሃውፕትሳትስ ላይ ደግሞ ቨርቡ ሁልጊዜ የሚቀመጠው የሙሉ ያረፍተ ነገሩ ፖዚሽን ሁለት ላይ ነው፣ ኮንጁጌትድ ሆኖ በዚህ መልኩ ይቀመጣል ማለት ነው። ስለዚህ እነዚህን ሁለቱን ነገሮች የምታስታውሱ ከሆነ ኔቨን ዛትስን ከፊት አስቀድማችሁ ማውራትም ትችላላችሁ ማለት ነው። ስለዚህ ብዙ ጊዜ ሃውፕት ዛትስ ከዛ ኔቨን ዛትስ ነው የተለመደው። ይሄ ግን በጣም ይሄ ደግሞ ቋንቋ እውቀታችሁን በጣም ወደፊት ይገፋላችኋል። ለእናንተም ደግሞ በነፃነት የምትፈልጉትን ሀሳብ በምትፈልጉት መልኩ ማውራት ትችላላችሁ። አንዳንድ ጊዜ ኔቨን ዛት አስቀድሞ የሚያወራ ሰው ስትሰሙ ወይም ራሳችሁም ሳታስቡት አውርታችሁ የተሳሳታችሁ ሊመስላችሁ ስለሚችል
ይሄ በጣም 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 ይጠቅማቸዋል ብዬ ስላሰብኩ ነው ይሄንን ፓርቲ ያዘጋጀውላችሁ። እንግዲህ ሁለቱንም መጠቀም እንደምንችል ሀውብዛትስ ከፊት አድርገን እኔ በዛንስ ከኋላ አድርገን ማውራት እንችላለን። ግልባጩን ደግሞ እኔ በዛንስ ከፊት አድርገን ሀውብዛትስም ደግሞ ከኋላ አድርገን ማውራት እንደምንችል ለማሳየት ብዬ ነው ይሄንን ቪዲዮ የሰራሁት። በጣም ተጠቀሙበታላችሁ። ያልገባችሁ ነገር ካለ ፖዝ እያረጋችሁ ይዩት። ሌላም ነገር እንግዲህ ማወቅ የምትፈልጉት ነገር ካለ ያው ብዙ ስለሌላ ነገር ላለማውራት ነው ኮሜንት ላይ ማስቀመጥ ትችላላችሁ። እንግዲህ ወደሚቀጥለው ኮንሰፕታችን ስንሄድ ቀድም ነግሬያችሁ ነበር እንደ ቦነስ ትሬን ባረ ቨርቦችን አመጣላችኋለሁ ወይም እነዚህ የሚለያዩ ወይም የሚነጣጠሉ አንድ ቃል ሆኖ ግን የሚነጣጠሉ ግሶች አሉ። እነሱን እንዴት አድርገን ነው ኔቨንዛት ላይ የምንጠቀማቸው የሚለውን ከምሳሌ ጋር በደንብ አድርጌ እጅላችሁ ቀርብ ያለው እሱን አብረና ያለን ማለት ነው። ስለዚህ በመጀመሪያ የምናየው እንደ ባይሽፒል ወይም እንደ ምሳሌ መጀመሪያ የምናየው ከኔቨንዛቶች ውስጥ ከትሬን ባረን ቨርቦች ውስጥ አንዱ አውፍ ማኸን። አውፍ ማኸን እዚህ ጋር እንደምታዩት አውፍ እና ማኸን የሚሉት ሁለቱ ወርዶች ኮምባይንድ ሆነው ወይም ተቀላቅለው የሚፈጠር ቃል ነው። ይሄ ቃል ተነጣጣይ ወይም ትሬን ባረን ነው። ስለዚህ የሚለያይ ነው። ቃሉ ሙሉ ትርጉሙ መክፈት ማለት ነው። ስለዚህ የሆነ ነገርን መክፈት እንደማለት ነው። በኖርማል በትንሽ ሴንቴንስ ላይ ወይም በኖርማል ኢንፊኒቲቭ ሴንቴንስ ላይ ስንጠቀመው ቀጥታ ዱ ማክስ ዲ ቱ አውፍ እንዲነጥለን እንጠቀመዋለን። ስለዚህ እዚህ ጋር እንደምታዩት አንተ በሩን ክፈተው ወይም አንቺ በሩን ከፈትሽው እንደማለት ነው። ስለዚህ እዚህ ጋር እንደምታዩት ዱ አውፍ ማክስ ዲ ቱር አይደለም ያለው ቃሉ የሚነጠል ተነጣጣይ ስለሆነ ዱ ማክስ ዲ ቱር አውፍ እንላለን ማለት ነው። ስለዚህ ፕሪፖዚሽኑ ሁሉ ግዜ ጥግ ላይ ነው የሚሆነው። ይሄ ዋናው የሴንቴንሱ የቃሉ ዋናው ክፍል ማኸን ስለሆነ የሱ ኮንጁጌትድ የሆነ ፎርም ከቨርቡ ከሰብጀክቱ ቀጥሎ ይመጣል ወይም ካረፍተ ነገሩ ባለቤት ቀጥሎ ይመጣል። ዱ ማክስ ዲ ቱር አውፍ እንላለን ማለት ነው። ይሄንን እንግዲህ ያሳየዋችሁ በኖርማል ሴንቴንስ ላይ ነው። እዚህ ጋር አሁን ኔቨንዛትስ ላይ እንዴት አድርገን እንጠቀመዋለን የሚለውን ላሳያችሁ። ቅድም ኔቨንዛትስ ከፊት ያስቀደምኩ ነው ሴንቴንስ ያሳያችሁ። አሁን በአብዛኞቹ ማሳያችሁ ምሳሌ እንደዛ ነው። እዚህ ጋር when do the tour of max comma wird es kalt የአረፍተ ነገሩ ትርጉም አንተ በሩን ከከፈትከው ወይም አንቺ በሩን ከከፈትሽው ይበርዳል ማለት ነው። ወይም ስትከፍቺው ይበርዳል፣ ከከፈትሽው ይበርዳል እንደማለት ነው። እዚህ ጋር ግን ለማሳወቅ የፈለኩት ነገር ምንድነው ትሬን ባረን ቨርቦች ኔቨንዛትስ ላይ የምንጠቀማቸው ከሆነ ልክ መጀመሪያው ምሳሌ ላይ እንዳሳየዋችሁ አይነጣጠሉ። ኔቨንዛትስ ላይ ለተጠቀማቸው ካሰባችሁ ሙሉ ፎርማቸውን ትጠቀማላችሁ። ግን ያው ኮንጁጌት ማድረጉን አትርሱ። ኢንፊኒቲቭ ፎርሙን ሳይሆን ኮንጁጌት ማድረጉን ወይም ማራባቱን ለሚገባው የአረፍተ ነገሩ ባለቤት የሚገባውን ቃል መምረጥ አለባችሁ ማለት ነው። ስለዚህ እዚህ ጋር when do the tour of machen አይደለም ያልኩት when do the tour of machst ለምን ማኸን የሚለው ቃል ኮንጁጌት ወይም ሲደረግ ወይም ሲራባ ለዱ ማክስት ነው የሚሆነው። ስለዚህ when do the tour maxst ኮማ wird es kalt በሩን ከከፈትከው ወይም ከከፈትሽው ወይም ስትከፍተው ወይም ስትከፍቺው ይበርዳል የሚለውን መልእክት ለማስተላለፍ ነው ማለት ነው። ሌላ በሁለተኛ ደረጃ የምናየው ምሳሌ እንደ ትሬን ባረን ቨርብ ማለት ነው mitkommen ማለት አብሮ መምጣት። አንዳንድ ጊዜ ወደ ሆነ ቦታም አብሮን መሄድንም እንደዚህ ይጠቀምበታል። አንድ ቦታ ሆናችሁ የሆነ ቦታ ለመሄድንም ይጠቀምበታል። በአብዛኛው የቃሉ ሙሉ ትርጉም ግን አብሮ መምጣት ወይም እንደማካሄድ እንደማለት ነው። አብሮን መሄድ አብሮ መሆን እንደማለት ነው። እሱን በቀላል በሀውብዛትስ ያለ ምንም ኔቨንዛትስ በኖርማል ኢንፊኒቲቭ ሴንቴንስ ስናየው ለምሳሌ wir kommen auch mit እኛም አብረን እንመጣለን እኛም አብረን እንሆናለን ወይም አብረን እንመጣለን ለማለት ነው። እዚህ ጋር እንደምታዩት wir kommen auch mit ትሬን ባርን ተደርጎ ተነጥሎ kommen ኮንጁጌት ተደርጎ እዚህ ጋር እንደምታዩት ኢንፊኒቲቭ ፎርሙን ይዞ wir kommen auch mit ብለን ሴንቴንስ ኖርማል ሴንቴንስ ላይ ነጥለን እናየዋለን። ኔቨንዛትስ ላይ ግን ቅድም እንዳሳየዋችሁ ምሳሌ አሁንም እዚህ ጋር አይነጣጠልም። ምሳሌውን ለማየት ያህል when wir mitkommen ወይም ደግሞ ከፈለጋችሁ ሙሉን አረፍተ ነገር ለማድረግ when wir mit dir mitkommen wirst du glücklich ይሄ ምን ማለት ነው? እኛ አብረንህ ወይም አብረንሽ ከመጣን ደስተኛ ትሆናለህ ወይም ትሆኛለሽ እንደማለት ነው ያረፍተ ነገሩ ትርጉም። እዚህ ጋር እንደምታዩት ከፊት ያለው ኔቨንዛት ስለሆነ ኔቨንዛት ላይ ስትጠቀሙት ሁሉ ግዜ
አይነጠልም። ትሬም ባርን ቨርብ የሚባለው ፈተና ላይም ሊያጋጥማችሁ ይችላል፣ ኖርማል ዲስከሽን ላይም ስታወሩም ልትጠቀሙበት ትችላላችሁ። አይነጣጠልም፣ ይሄንን አስተውሉ። ስለዚህ ኔቨን ዛት ላይ ስትጠቀሙት በዚህ መልኩ መጠቀም አለባችሁ ማለት ነው። ሌላ ሶስተኛ የምናየው ምሳሌ አይን ካውፈን። አይን ካውፈን፣ አይን እና ካውፈን ተቀላቅለው የተፈጠረ ቃል ነው። መግዛት ወይም መሸመት የሚለውን ቃል ይይዝልናል። የሱም ምሳሌ ለማየት ያህል ተነጥሎ እንዴት ነው የምናየው ወይም ትሬን ባርን ቨርብ ሆኖ እንዴት ነው የምናየው የሚለው ዚ ካውፍት ሌቨንስሚትን አይን እንላለን። እሷ የሚበሉ ነገሮችን ወይም ምግቦች እየገዛች ነው ወይም እየሸመተች ነው ለማለት ነው ትርጉሙ። ዚ ካውፍት ሌቨንስሚትን አይን። ስለዚህ ካውፍት እና አይን ተነጥለው እዚህ ጋር በመታየት መልኩ ተቀምጧል። ስለዚህ ያረፍት የቃሉ ዋን ነው የዚ ትሬን ባርን ቨርቡ ዋን ነው ቃል ካውፈን የሚለው ነው። እሱን ከሰብጀቱ ቀጥሎ ኮንጁጌት አድርጋችሁ በዚህ መልኩ ተጠቀሙታላችሁ። ቅድም እንዳልኩት ግን ኔቨን ዛት ላይ ስንጠቀመው አሁንም አይን ካውፈን የሚለውን ቃል ሙሉውን ነው የምንጠቀመው። ያው ኮንጁጌት ማድረጉን አትርሱ። ኮንጁጌት ማድረግ ማለት ለሚመለከተው ወይም ያረፍተ ነገሩ ባለቤት ማን መሆኑን ካያችሁ በኋላ ለዛ የሚሆነውን ቃል መምረጥ አለባችሁ ማለት ነው። ዳዚ ገራደ አይን ካውፍት ኢስት ዚ ኒሽ ሶሃውዘ። ይሄ ምን ማለት ነው? እሷ በመግዛት ላይ ወይም በመሸመት ላይ ስለሆነች ቤት አይደለችም፣ የቤት ውስጥ አይደለችም እንደማለት ነው። ስለዚህ አይንካውፈን የሚለውን ቃል እዚህ ጋር ለዚህ አይንካውፍት ብለን ኮንጁጌት አድርገነዋል። ትሬን ባርን ቨርቡ አልተነጠለም። እንደምታዩት ዳዚ ገራደ አይንካውፍት ነው የሚለው ኮማ ኢስት ዚ ኒሽ ሶሃውዘ ብለን በዚህ መልኩ መስራት እንችላለን ማለት ነው። ሌላ የምናየው የመጨረሻው ትሬን ባርን ቨርብ ኔቨን ዛትስ አውፍሽቴሄን መነሳት ብቻ የቆመ ፖዚሽን ላይ ቨርቲካል ፖዚሽን ላይ መሆን ማለት ነው። ግን ከእንቅልፍ መነሳትንም ይጠቀሙታል። ትክክለኛው ከእንቅልፍ መነሳት አውፍ ቫኸን ነው፣ ግን መነሳትንም ይጠቀሙታል። ስለዚህ እንደ ምሳሌ እንደውም ይዤላቸው የመጣሁት ከዛ ጋር የሚገናኝ ነገር ነው። ኢሽቴ ዜ ፍሩ አውፍ፣ እኔ የምነሳው እዚህ ጋር እኔ በጣም በጠዋት ነው የምነሳው እንደማለት ነው። ከእንቅልፍ መነሳትን ሊመስል ይችላል፣ ግን ተነስቶ ካልጋ ተነስቶም ሊሆን ይችላል። ንቅት ማለቱና መቆምን ወይም ተነስቶ ቨርቲካል ፖዚሽን ላይ እንደዚህ የተኛ ፖዚሽን ላይ ሳይሆን ቀጥ ያለ ፖዚሽን ላይ ስንሆን አውፍሽቴሄንን መጠቀም እንችላለን። በተለምዶ ግን ከእንቅልፍ መነሳትንም ይጠቀሙታል እንደዛ። ኢሽቴ ዜር ፍሩ አውፍ። ስለዚህ አውፍሽቴሄን የሚለው እዚጋ ተነጥሎ በምታዩት መልኩ ተቀምጧል። ኔቨን ዛትስ ላይ ግን ሲሆን ይሄ ቃል አሁንም እንደ ቅድሞቹ አይነጠልም። ቬን ኢህ ሱፍሩ አውፍሽቴ ኮማ ቢን ኢህ ዴን ጋንዘን ታግ አክቲቭ። እኔ በጣም በጠዋት ስነሳ ወይም በተነሳው ሰዓት ቀኑን ሙሉ ንቁ ነኝ ወይም አይደክመኝም ለማለት ነው። ስለዚህ እዚህ ጋር እንደምታዩት አውፍሽቴን የሚለው ትሬን ባርን ቨርብ ኔቨን ዛትስ ላይ ስንጠቀመው አልተነጠለም፣ ሙሉ ቅርጹን ይዞ ግን ኮንጁጌት ተደርጎ በዚህ የምታዩት መልኩ ተቀምጧል ማለት ነው። ይሄ ዛትስ ባው የሚለው ቪዲዮ በተለይ በሶስት ክፍል ሰርች ያስቀመጥኩላችሁ በጣም በስነ ስርዓት በትኩረት ካያችሁት በተለይ አማርኛ ስለሆነ በተቻለኝ አቅም ለአማርኛ በሚቀራረብ መልኩ ቃላቶች እየመረጥኩ የአማርኛ አረፍተ ነገሮቹን በምጽፍ ሰዓት የጀርመንኛውን ቀጥታ ትርጉም እንዲያመጣ በማሰብ እያልኩ ነው አንዳንድ ጊዜ ለማስቀመጥ የምሞክረው። እንግዲህ በጣም ብዙ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ለሚመለከተው ወይም ብዙ ሰው ይጠቀምበታል ብላችሁ ለምታስቡት ሰው በምትችሉት የሶሻል ሚዲያ ሼር ማድረጉን አትርሱ። ምክንያቱም እንደዚህ አይነት ኮንቴንቶችን ያው የሚሰሩ ሰዎች አሉ፣ እነሱም እንዲበረታቱ ምክንያቱም እንደዚህ የሚያግዘን ሰው አለው ብለው እንዲያስቡ ለዛም ይጠቅማል። በተለይ ደግሞ በተለይ እዚህ ጀርመን ሀገር መጥተው ወይም ለመምጣትም አስበው ቋንቋ በጣም መሰናክል የሆነባቸው ሰዎች ስላሉ ለእነሱ በጣም ይጠቅማቸዋል ብዬ አስባለሁ። ሌላው ሰው እንደተማረው መሰቃየት የለባቸውም። ቀጥታ እንደዚህ በአማርኛ ቢማሩ ቶሎ ይገባቸዋል ማለት ነው። ስለዚህ መደጋገሙን አትርሱ። ሶስቱን ቪዲዮዎች የሁለቱን እንዳልኳችሁ ዲስክሪፕሽን ላይ ያስቀምጥላችኋለሁ። እንደገና ደግሞ ሜቢ ቻናል ውስጥ ገብታችሁ ለማየትም ከሞከራችሁ አንድ ፕሌሊስት ትንሽዬ ፕሌሊስት ለማዘጋጀት ሞክራለሁ። ዛትስ ባው የምትል ሶስቱን ቪዲዮ ብቻ የያዘች በዛ መልኩ እንግዲህ ደጋግማችሁ ማየት ትችላላችሁ ማለት ነው። እንግዲህ ጥያቄ ካላችሁ ኮሜንት ላይ ማስቀመጥ ትችላላችሁ፣ እንዲሰራ የምትፈልጉት ነገር ካለ። በተቻለኝ አቅም እንግዲህ ይጠቅማሉ ብዬ ያሰብኳቸውን የጀርመንኛ ግራማቲካል ህጎችም ሊሆን ይችላሉ፣ ቮካብሌሮችም ሊሆን ይችላሉ እዚህ ጋር ለማቅረብ ሞክራለሁ። እንግዲህ አይ ቲንክ ለዛሬ በጣም ይበቃናል።
እነዚህ ሶስቱ ቪዲዮዎች በጣም ረጃጅም ናቸው እንግዲህ ታግሳችሁ እንደምንም ብላችሁ ለመጨረስ ሞክሩ ኖርማሊ እኔ ከ10 ደቂቃ በላይ ቪዲዮ አልሰራም እነዚህ ግን ትንሽ ኮንሰፕቱ በጣም ወደ ውስጥ ዲፕ ስለሆነ በደንብ ግልጽ ብሎ እንዲገባችሁ ብዬ ነው ጊዜ ወስጄ የሰራኋቸው እንግዲህ ያው እንደተለመደው ለሚመለከተው ሼር አድርጉ ለዛሬ በቃናል አመሰግናለሁ ቻው